ዛሬ እንግዲህ ቀዳሜ ከሰዓት አንድ መልካም የሆነ እንግዳ ይዞልን ቀርቦ ነበር። ድምጻይ ቤተልሔም መኮንንን ይዞልን ቀርቦ ነበር። ቤቲ እንግዲህ ለብዙ አመታት በአምሮ ህመም ስትሰቃይ ነበር። ከዚህ በፊት ከስድስት ወር ወይ ደግሞ ከአመት በፊት ጀምሮ ስለሷ ስላለችበት ሁኔታ በሰፊው ስንዘግብ ነበር። እንግዲህ በፈጣሪ ፍቃድና በበጎ ኢትዮጵያውያን ፍቃድ ዛሬ ቀዳሚ ከሰዓት በዚህ መልኩ ቢጫ ለብሳ አደይ አበባ መስላ ቀርባ ነበር። እጅግ አማረ ቆይታም አድርጋለች ከኢቢኤስ ከሰዓት ፕሮግራም አዘጋጆች ጋር ከነ ጽድና ዮኒ ጋር። ፕሮግራሙን ተመልክቻለሁ። የ23 ደቂቃ ፕሮግራም ነው። ካላያችሁት በጣም በተወሰነ ደስ ይለኛል። እውነት ለፈጣሪ የሚሳነው ነገር የለም። ቤቲ እንግዲህ በ23 ደቂቃዎች ውስጥ የተለያዩ መልእክቶች አስተላልፋለች። እኔም ግን የሳቡኝ 3 መልእክቶች አሉ። እነሱን እስቲ ያጠራጠራ ረጌ ልንገራችሁ። ያው መጀመሪያ እንግዲህ ጤንነቷን በማስመልከት ያመሰገነቻቸው ሰዎች አሉ። መጀመሪያ እናቷን ነው፣ ወይዘሮ ወርቅነሽን፣ እንደዚሁም ዶክተር ዮናስ የአማኑኤል ሆስፒታል ሐኪም ነው። በቅርቡ አንድ መጽሐፍ በዚህ በአምሮ ህመም ላይ አውጥቷል። ለዶክተር ዮናስን አመስግናለች። እንደዚሁም ዶክተር ዮናስ ባልደረባ የሆነችውንም እንደዚሁ አንድ ዶክተር አመስግናለች። በእነሱ ምክንያትና በጸበል ያው አሁን ከበፊቱ በጣም በተሻለ ሁኔታ ተሽሏት ልትቀርብ ይችላልች። ይሄ በልማሰኝ ነው። እንግዲህ ደግሞ ትንሽ ወራቶች አመታቶች እንደዚሁ ህክምናውን በአግባቡ ከተከታተለች ጸበሏን ከተከታተለች ሙሉ ሙሉ የማትድንበት ምንም ምክንያት የለ። እጅግ የሚገርም የሆነ ለውጥ ነው ያየሁትኝ። በማስከተል እንግዲህ በጣም አጥብቃ ስትናገር የሰማኋት የድሮ ጓደኞቿ አብረዋት ይሰሩ የነበሩ በሙያውም እንደዚሁም የሴት ጓደኞቿ የወንድ ጓደኞቿ በተለያየ ጊዜ አብሮ ሻይ ቡና የሚሉት ሾፒንግ የሚሉት ጓደኞቿ ሙሉ ለሙሉ አሁን ባለው ሁኔታ እንደማያገኟትና ይሄም ነገር በጣም አፌክት እንዳደረጋትና እነዚህን ጓደኞቿን ደግሞ ማግኘት እንደምትፈልግ እነሱን በጣም እንደናፈቀችም ተናግራለች። ይሄ ናፍቆቷም አንዳንዴ እንደሚጎዳት ለምን ራቁኝ ስለታመምኩ ነው ወይ የሚል ጥያቄ እንደሚፈጥርባት ተናግራለች። በዛ ምክንያት እንግዲህ የድሮ ጓደኞቿን አነጋግረኝን ያቀናብርላትን እንደዚሁም ሻቡና አብራቸው የምትለውን እነ ጆሲን ደግሞ አብረው ቢገናኙና አልፎ አልፎ ተገናኝተው የድሮም ያው ቢያስታውሱ ደስ እንደሚላት ተናግራለች። ሌላኛው ነጥባ የነበረው በጣም ሙዚቃ መስራት እንደምትፈልግ ተመልሳ ወደ ሙዚቃ መግባት እንደምትፈልግና እርዳታ እንደምትፈልግ በተለይ ግጥምና ዜማ ስለማትሰራ በዛ ዙሪያ ላይ የሚረዳት ሰው እንደምትፈልግና ከካሙዙ ጋር መስራት ምኞቷ እንደሆነ ተናግራለች። ኢቢኤስም እንግዲህ ይህን ፍላጎቷን አይቶ ሙዚቃና ዜማና ግጥሙን የሚሰራልኝ ሰው ካገኘሽ ሙሉ በሙሉ የክሊፑን እንደዚሁም የቀረጻውን ወጪ ኢቢኤስ እንደሚችላት ቃል ገብቶላታል። በዚህም በጣም ደስተኛ ሆናለች። ግጥምና ዜማ የምትሰሩ በጎ ኢትዮጵያውያን ብትደግፏት እንግዲህ አምሮ አንደኛው ሊሻለው የሚችለው አንድ አምሮን የተመመሰው ሊሻለው የሚችለው የሚወደውን ስራ ደግሞ መስራት ሲችል ነው። ስለዚህ በዚህ ዙሪያ ላይ በትረዷት ቤቲን የተሻለ ወደ ተሻለ ጤንነት ስለምትወስዷት ባካችሁ ተባበሯት ነው የምንለው። በመጨረሻ ምን ቤተልሔም መኮንንን ፐርሰናሊ በጣም ነው ማደንቃት። ለብዙዎቻችን ምሳሌ ሆነች ልጅ ናት። አለሸነፍ ባይናት። እንደዚህ በጣም ከባድ ከሆነ ወሰብሰብ ከሆነ ያምሩ ሆመም ውስጥ ወጣ ዛሬ እንደዚህ አደ በባ መስላ
የታገለች ያለች ልጅ ናት። ለብዙዎቻችን ምሳሌ መሆን የምትችል ልጅ ናት። ተስፋ መቁረጥ በምንም አይነት ሁኔታ ተስፋ መቁረጥ እንደሌለብን በተለይ ደግሞ እንዲህ ስትናገር እንደሰማሁት በ17 አመቷ ነው አነጋግረኝ የሚለውን ሙዚቃ የሰራችው። ከዛ በኋላ እንግዲህ እንደምታውቁት ወደ ላይ ሳይሆን ወደ ታች ነው ሄደችው። ለብዙ አመታት በዛ በ17 አመቷ ይዛኔ ያልታውቃ የተደርሳለው ብላ ያው ማናችንም ህልማለን። የሷ ህልም ደግሞ በጣም ታላቅ የሆነ ዘፋኝ መሆኑ ስትናገር ነጅጅን የመሰለ ዘፋኝ ምሳሌዎቿ እንደነበሩ እንደ ጅጅ መሆን እንደምትፈልግ ተናግራለች። እንግዲህ ያንን ስታስብ ነው ወደ ቁልቁለቱ ወደዚህ ወደ ህመሙ የገባችውና ለብዙ አመታት ተረስታ ከምትወደው ስራ ተገላ ከብዙ አመት በኋላ ከብዙ አመት ትግል በኋላ በፈጣሪ እርዳታ በጸበል እንደዚሁም በነ ዶክተር ዮናስ እርዳታ ዛሬ እንግዲህ ተመልሳለች። ለአመታት ታግላ እንግዲህ እዚህ ጋር ደርሳለች። በዚህም እጅግ እጅግ አድርጌ ነው እኔ የማደንቃት። በተለይኛ ሀገር የአእምሮ ህመም በደንብ አትኩሮት ተሰጥቶት ስለማይታይ ሰው ትንሽ አእምሮውን ከሳተ በህብረተሰቡ አለማወቅ ምክንያት እብድ እየተባለ ሾጥ ያደርገዋል እንደዚህ ያደርገዋል እየተባለ የባሰ እንዲብስበት ይደረጋል እንጂ ነገሩን ሲሪየስ ሊወስዶ ወደ ህክምና የመውሰድ ባህላችን በጣም የወረደ ነው እና ለዚህ ደግሞ ቤቲ በጣም ምሳሌ ናት። እጅግ እጅግ አድርጌ ነው በዚህ ዙሪያ ላይ ማመሰግናት። እንግዲህ መልእክቴን ከሰማች አይዞሽ በርቺ፣ ሁላችንም ከጎንሽ ነን። በህይወት እያለን የማይወድቅ ሰው የለም። ዋናው ቁም ነገር ከወደቁበት አቧራን አራግፎ መነሳት ነው። ቤቲ ደግሞ ይህንን እያደረገች ነው፣ አድርገዋለች። ለዚህም ክብር ይገባሻል ነው የምለው። ሙሉ ቪዲዮውን ያላያችሁ ኢቢኤስ ቲቪ ላይ ገብታችሁ ዩቲዩብ ቻናላችሁ ላይ መመልከት ትችላላችሁ። ከዛ በኋላ በዙሪያው መነጋገር እንችላለን። በቤቲ መኮንን በቤተልሔም መኮንን ዙሪያ ያጠናቀርነው ፕሮግራማችን ይህን ይመስላል። አዲስ አበባዎች ነን። ሼር፣ ሰብስክራይብ፣ ላይክ በማድረግ የኛ ቤተሰብ ይሁኑ። ደግሜ በሌላ ፕሮግራም እስከማገኛችሁ ድረስ ጤና ይስጥልን። ኢትዮጵያ ለዘላለም ትኖር።